ሰላም የዚህ ቪዲዮ ተመልካቾች በዚህ ቱቶሪያል የምናየው የራስተር ዳታን ስፓሻል ሪዞሉሽን ወይም ፒክሰል ሳይዝ እንዴት አድርገን መቀየር እንደምንችል ወይም ደግሞ እንዴት አድርገን ሪሳምፕል ማድረግ እንደምንችል እናያለን። አስፈላጊነቱን በመናይበት ጊዜ የተለያዩ raster ዳታዎችን የተለያየ spatial resolution ኑሯቸው ለአንድ ዓላማ ወይም ለአንድ ኦብጀክቲቭ ልንጠቀማቸው እንችላለን። ኢንተግሬት አድርገን ልንጠቀማቸው እንችላለን። ኦቨርሌይ አድርገን ማለት ነው ልንጠቀማቸው እንችላለን። በዚህ ጊዜ ኦቨርሌይ ከማድረጋችን በፊት for example ኦቨርሌይ አናሊሲስ ብንወስድ ኦቨርሌይ ከማድረጋችን በፊት ዳታዎቹ ተመሳሳይ ስፓሻል ሪዞሉሽን ወይም ደግሞ ፒክሰል ሳይዝ እንዲኖራቸው ማድረግ አለብን። ጥሩ የሆነ ሪዛልት እንዲኖር ማለት ነው። እንዴት አድርገን ነው የምናደርገው የሚለውን በመናይበት ጊዜ መጀመሪያ ዳታዎቹን አድ እናደርጋለን። ለምሳሌ እኔ እዚህ ጋር ማሳያችሁ በሁለት ዳታዎች ነው። ሁለት ዳታዎች እዚህ ጋር አሉኝ። የመጀመሪያው ላንድ ዩዝ ላንድ ከቨር ዳታ ነው። ላንድ ዩዝ ላንድ ከቨር ዳታ ስፓሻል ሪዞሉሽኑ እዚህ ጋር በመናይበት ጊዜ የላንድ ዩዝ ላንድ ከቨር ዳታ ስፓሻል ሪዞሉሽን ለማወቅ ወይም ደግሞ የራስተር ዳታን ስፓሻል ሪዞሉሽን ለማወቅ መጀመሪያ እዚህ ቴብል ኦፍ ኮንቴንት ላይ ስሙ ላይ ራይት ክሊክ እናደርግና ፕሮፐርቲስ ገብተን እዚህ ጋር ሶርስ የሚላል ሶርስ የሚላል ለምሳሌ ሴል ሳይዝ ይልና ኢን ብራኬት ኤክስ ዋይ 10 ይላል 10 በ10 ነው ማለት ነው። ይሄ ላንድ ዩዝ ላንድ ከቨር ዳታ ስፓሻል ሪዞሉሽኑ 10 በ10 ነው ማለት ነው። 10 በ10 ነው ማለት ነው። ይሄኛውን በመናይበት ጊዜ ደግሞ ፕሮፐርቲስ እንገባና ሶርስ በመናይበት ጊዜ ይሄኛው ደግሞ 30 በ30 ነው። ለምሳሌ እነዚህን ዳታዎች ኦቨርሌይ አድርጌ የምጠቀም ከሆነ መጀመሪያ ዳታዎቹ ተመሳሳይ የሆነ ፒክሰል ሳይዝ ወይም ደግሞ ሴል ሳይዝ ስፔሻል ሪዞሉሽን እንዲኖራቸው ማድረግ አለብኝ። ስለዚህ እዚህ ጋር የዲጂታል ኤሌቬሽን ሞዴሉን የዚህን ስፓሻል ሪዞሉሽን ወደ 10 ነው መቀየር የፈለኩት። ይሄ 10 ነው። በነገራችን ላይ የላንድ ዩዝ ላንድ ከቨር ዳታ 10 ሜትር ሪዞሉሽን ያለው በቅርቡ ኢንቫይሮንመንታል ሲስተም ሪሰርች ኢንስቲትዩት ወይም ደግሞ ESRI ሪሊዝ አድርጓልና እንዴት ዳውንሎድ እንደሚደረግ ከዚህ በፊት አፕሎድ ያደረኩት ቪዲዮ አለ። እዛ ላይ ማየት ትችላላችሁ። ዳታ በጣም አሪፍ ዳታ ስለሆነ ማለት ነው። አሁን ዳውንሎድ አድርጋችሁ መጠቀም ትችላላችሁ። ስለዚህ ዲኤሙን ወደ ከ30 ሜትር ፒክሰል ሳይዝ ወደ ወይም ሴል ሳይዝ ወደ 10 ሜትር ሴል ሳይዝ ነው መቀየር የምፈልገው ማለት ነው፣ ተመሳሳይ እንዲሆን። ስለዚህ እንዴት ነው አርክ ቱልቦክስ የሚለው ጋር ክሊክ እናደርጋለን። ከዛ ዳታ ማኔጅመንት ቱልስ የሚለው ጋር እንገባለን። ከዛ ራስተር የሚለው ጋር እንገባለን። ኔክስት ራስተር ፕሮሰሲንግ የሚለው ጋር እንገባለን። ከዛ ሪሳምፕል የሚለውን ዳብል ክሊክ እናደርጋለን። ከዛ እዚህ ጋር ኢንፑት ራስተር የሚለው ፒክሰል አይም ሴል ሳይዙን ወይም ስፓሻል ሪዞሉሽን መቀየር የፈለኩትን ዳታ እዚህ ጋር አስገባለሁ። እዚህ ጋር ፕሮጀክት ዲኤም የሚለውን አስገባለሁ። ከዛ የት ጋር አውትፑት ራስተር ዳታ ሴት
የት ጋር ሴቭ እንደማደርገውና ቢ ሴቭ እንደማደርገው ነው እዚህ ጋር resample dm ለበለው resample dm እዚህ ጋር የdm-ን ስመርጥ spatial resolution ወይም ሴል ሳይዙን እዚህ ጋር ያመጣልኛል x 30 ይላል y 30 30.6 ይላል ነገር ግን እኔ አሁን መቀየር የፈለኩት ወደ 10 በ10 ነው ከላንድ ዩዝ ላንድ ከቨር ማፑ ስፓሻል ሪዞሉሽን ጋር ተመሳሳይ እንዲሆንልኝ ማለት ነው ስለዚህ እዚህ ጋር አውትፑት ሴል ሳይዝ የሚለው ጋር እዚች ጋር ክሊክ እናደርግና the same as layer land use land cover ይሄኛው ማለት ነው the same as layer land use land cover ካልኩት ከላንድ ዩዝ ላንድ ከቨር ማፑ ጋር ተመሳሳይ አድርግልኝ ማለት ነው ይሄን ከመረጥኩ ስለዚህ ይሄን ስመርጥበት ቀጥታ የላንድ ዩዝ ላንድ ከቨር ማፑን ሴል ሳይዝ እዚህ ጋር ያመጣልኛል ለምሳሌ ልምረጥለት እዚህ ጋር the same as layer land use land cover ስለው x and y 10 አደረገልኝ ማለት ነው 10 አደረገልኝ ማኑዋሊ መጻፍ ይችላል ከዛ እዚህ ጋር resampling techniques አሉ resampling techniques ወደ 4 የሚሆኑ ቴክኒኮች አሉ እዚህ ጋር እንደምታዋቸው ወደ 4 ናቸው እነዚህ nearest እና majority የሚሉትን ቴክኒኮች የምንጠቀመው ለዲስክሪት ወይም ደግሞ discontinuous ዳታ ነው ሁለቱን ደግሞ ባይሊኒየር እና ኪዩቢክ የሚሉትን የምንጠቀመው ለኮንቲኒየስ ዳታ ለኮንቲኒየስ ወይም ደግሞ ለነን ዲስክሪት ዳታ ለኮንቲኒየስ ወይም ለነን ዲስክሪት ዳታ እንጠቀማለን እነዚህ ሁለቱን ባይሊኒየር እና ኪዩቢክ ቴክኒኮችን ለዲስክሪት ዳታ ወይም ደግሞ ለዲስኮንቲኒየስ ዳታ መጠቀም የለብንም ስለዚህ ይሄ ኤሌቬሽን ዳታው ኮንቲኒየስ ዳታ ስለሆነ ባይሊኒየር የሚለውን ለምሳሌ መርጣለሁ ከዛ ስሙን እዚህ ጋር resample dm ነው ያልኩት ኦኬ ልበለው ኦኬ እዚህ ጋር ጨርሶልኛል እዚህ ጋር ራይት ክሊክ እናድርግና ፕሮፐርቲስ ገብተን እንየው እዚህ ጋር እንደምታዩት ሴል ሳይዙ 10 በ10 አድርጎታል ማለት ነው 10 በ10 ከላንድ ዩዝ ላንድ ከቨር ማፑ ጋር ተመሳሳይ ያደረኩት ማለት ነው ማኑዋሊ ማስገባት ይችላልው ከፈለኩ ማኑዋል እንዴት ነው ማስገባው እዚህ ጋር ፕሮጀክትድ ኔም የሚለውን አስገባለሁ dm resample ለበለውና ሴቭ ከዛ እዚህ ጋር ምንም ሳልመርጥ ቀደም እዚህ ጋር ነው የመረጥኩት same as layer land use land cover ነው ያልኩት አሁን ግን እሱን ሳልመርጥ እዚህ ጋር ማኑዋሊ 10 በ10 የዛኛው ዴታ ወይም land cover ዴታው 10 በ10 ስለሆነ ከዛ እዚህ ጋር ባይሊኒየር ኦኬ ስለዚህ ወደ 10 በ10 ቀየርኩት ማለት ነው ከላንድ ዩዝ ላንድ ከቨር ማፑ ጋር ተመሳሳይ አደረኩት ማለት ነው ስለዚህ ብዙ ወይም ደግሞ የተለያዩ ራስተር ዳታዎች ሊኖራችሁ ይችላሉ እነዛን ዳታዎች ኢንተግሬት አድርጋችሁ ወይም ነው ብዙ ዳታዎችን ተጠቅማችሁ በራስተር አናሊሲስ የሆነ ስራ የምትሰሩ ከሆነ መጀመሪያ ዳታዎቹን ተመሳሳይ የሆነ spatial resolution እንዲኖራቸው ማድረግ ያስፈልጋል ማለት ነው ቪዲዮውን ከወደዳችሁት ቻናሉን ሰብስክራይብ አድርጉ ላይክ ሼር አድርጉ አመሰግናለሁ